በአፋር ክልል የሚገኘው የተንዳሆ ግድብ ሞልቶ በመስረግ ወደ መኖሪያ አካባቢ እየገባ መሆኑ የአካባቢው ነዋሪዎች ላይ ከፍተኛ ስጋት መፍጠሩን የሎጊያ ከተማ ነዋሪዎች ገልጸዋል። ግድቡ ከመጠን በላይ የሞላ ሲሆን ለደርስ የሚችልውን ጉዳት ከግምት በማስገባት መንግስት የቅድመ ጥንቃቄ ስራዎችን እንዲሰራ ነዋሪዎቹ ጠይቀዋል። ህብረተሰቡ ይሄንን ጉዳይ በመስማት ተቅላላ ተረብሾ ነው ያለው። እንቅልፍም ይተኛ የለም። ወዴትም መጠጋትም አይችልም። ቤት ንብረት ልጅ ያዘ ህብረተሰብ ወዴትም መጠጋት ስለማይችል አሁን ጭንቀት ውስጥ ነው ያለው። ይሄ ግድብ ማለት በጣም አስጊነቱ አይደለም። ሎጋያንን ዱፍቲን አጠቃላይ እንዳለ ብዙ ደረጃ የሚያደርስ ስለሆነ አሁን ክረምቱም እየጨመረ በሚመጣ ሰዓት ላይ አስቸጋሪ ጉዳይ ስለሆነ ምክንያቱም አሁን ያው ቶሎ ተደረሽ ህዝቡን ለማትረፍ ለማዳን ቶሎ ተደረሽ መሆን አለበት ብዬ ነው ማስበው። የግድቡ መሙላት በተለይ በአቅራቢያ በመትገኛው ሎጊያ ከተማ ነዋሪዎች ላይ ከፍተኛ ስጋትን ፈጥሯል። ግድብ አካባቢ ላይ በሌላ በኩል ከውስጥ ሸርሽሮ ውሃው እየፈሰሰ ነው ያለው። ከዛ አንፃር ያ ጎራው ቢንሸራተት አደጋው በጣም የሰፋ ችግር ነው የሚፈጠረው። ብዙ ህብረተሰብ ነው የሚያልቀውና ቅርመ ጥንቃቄ አሁንም ቶሎ ቢደርስ ለህብረተሰቡ በጣም አደጋ የሚወርቀው እርዳታ ማማ የለም። ከእርዳታ ፊት ግን ይሄ ግድብ በምን አርገን እናስቆመው በምን ከላከል መባልና አለበት። ከዛ ወጭ ግን አሁን ይሄ ግድብ ከፈረዳ ለሎጊያ ህዝብ ጣም ትልቅ አስጊ ቦታ ያለው ማለት ነው። እና ይሄኛው ካላሉ እየጮኸ ነው ከአቅሙ በላይ ያለው። እስከሆነ ድረስ ያው ማስተንፈስም አለበት። ይሄ ካልተነፈሰ ያው ትልቅ አደጋ ውስጥ ነው ይወድቃል ነው። ወቅቱ ክረምት እንደመሆኑ የተንዳሆ ግድብ ከዚህ ቀደም ታይቶ በማይታወቅ ሁኔታ የሞላ ስለሆነ የክልሉና የፌዴራል መንግስት የከፋ ጉዳት ከመድረሱ በፊት የመፍትሄ እርምጃዎችን እንዲወስድ ነዋሪዎቹ ጥሪ አቅርበዋል።